ሰላም እንደምን አላችሁ? አልፋ አለም ነኝ ከፕራይም አልፋ ቱቶሪያልስ። በዛሬ ቪዲዮዬ ስለ ማይክሮሶፍት ወርድ አጭር የሆነች ግን ዩዥሊ ልጠቅማችሁ የምትችል ነገር አሳያችኋለሁ። እሷ ምንድናት? ፎንት የምንጠቀማቸው ፎንት ታይፖች ዩዥሊ ከብራንዳችን ጋር ወይም ደግሞ እኛ ከምንወደው ጋር ይገናኛል። ወርድ ላይ ግን ያለው ካያችሁት አንድ የራሱ ዲፎልት አለ። ለምሳሌ ካሊብሪ ሊሆን ይችላል። በኔ ኬዝ አፕቶስ የሚል ፎንት ታይፕ ነው። ግን እናንተ ዩዥሊ የምትጽፉበት የምትወዱት ደግሞ የተለየ ሊሆን ይችላል። ስለዚህ እንዴት አድርገን ነው እዚህ ጋር ወርድ የሚሰጠንን ፎንት ታይፕ፣ ፎንት ሳይዝ ደን ደግሞ እንትኑን የፎንት ስታይሉ ሬጉላር ነው ቦልድ ነው የሚለውን ማስተካከል ለዩዥል ለመጠቀም እንዴት ማስተካከል እንችላለን የሚለውን አሳያችኋለሁ። ስለዚህ ምን እናደርጋለን? እዚህ ባር ላይ ፎንት የምትለው ስትሬት ወደ ታች ያለችውን አሮ ክሊክ እናደርጋለን። ደን እሷን ከነካም በኋላ እዚህ ፎንት የምትለው ቦታ ላይ የምንወደውን የፎንት ታይፕ ሰርች እናደርጋለን። ለምሳሌ እኔ የምወደው ፓላቲኖ ላይን ታይፕ የሚባል አለ። ይሄን ፎንት ስታይል ፎንት ታይፕ ዩዥሊ ኢሜል ላይም የምጠቀመው ነው። ይሄን ከመረጥኩኝ በኋላ ደን ፎንት ስታይሉን አይ ካን ቹዝ ሬጉላር ይሁን ኢታሊክ ይሁን ቦልድ ይሁን የሚለውን መምረጥ እችላለሁ። እኔ ግን ዩዥሊ ሬጉላር ስለምጠቀም በሬጉላር እንዳለ ተዋለው። ሳይዙ ዩዥሊ ሪኮመንድ የሚደረገው ስፔሻል ወርድ ላይ ሲጻፍ 12 ሜን ቴክስት ከሆነ 12 ስለሆነ 12 ላይ አድርጌ ደን ወደ ታች መጣና ይሄን ከጨረስኩኝ በኋላ ሴት አስ ዲፎልት ምትላለች፣ እሷን ክሊክ ማድረግ ነው። ይሄን ክሊክ ሳደርግ ሁለት ኦፕሽኖችን ያሳየኛል። እንደዚህ ፖፕ አፕ ላይ ያደርግ ይችላል። ሌሎች ፒሲዎች ላይ ግን ሁለት ኦፕሽን ይመጣል። እነዚህ ኦፕሽኖች መካከል ዲስ ዶክመንት ኦንሊ የሚል እና ኦል ዶክመንትስ ቤዝድ ኦን ዘ ኖርማል ቴምፕሌት የሚል ኦፕሽኖች አሉ። ዲስ ዶክመንት ኦንሊ ከመረጣችሁ ለዚህ ዶክመንት ብቻ ነው የሚጠቅመው። ሶ ኔክስት አዲስ ስትከፍቱ ድጋሜ እንደገና ዲፎልት ማድረግ አለባችሁ ወይ መቀየር አለባችሁ ማለት ነው። እሱን ለማስቀረት ስለሆነ የዚህ ቪዲዮ ዓላማ የሁለተኛውን ኦፕሽን ኦል ዶክመንትስ ቤዝድ ኦን ዘ ኖርማል ቴምፕሌት የሚለውን እሱን እንመርጣለን። ስለዚህ ከዚህ በኋላ አዲስ ወርድ ስንከፍት በራሱ ፎንት ስታይል ይመጣልናል ማለት ነው። በመረጥነው ፓላቲኖ ከሆነ በፓላቲኖ ወይም ሌላ ከመረጣችሁ በሱኛው ይመጣል። ኦኬ ካልኩት ሁሉንም ነገር ጨረስኩ ማለት ነው። ሌትስ ሴይ ኦኬ ዘን እሱን ካደረግኩኝ በኋላ ለሚ ኦፕን ዶክመንት ከፈትኩኝ። ኢት ሴይዝ ፓላቲኖ ላይን ታይፕ 12 የኔ ፕሬፈረንስ ነው። ሌሎችም አጀስትመንቶች ማድረግ ይችላል። anyways let me just try it. Let's say don't forget do not forget to subscribe to my channel. So this is Nemodo ፓላቲኖ ላይን ታይፕ የሚባለው ፎንት ታይፕ። እናንተም ደግሞ የምትወዱትን እንደዚህ ማድረግ ትችላላችሁ። ስለዚህ በአዲስ ስትመጡ ምንም ሳትቸገሩ መግባት ትችላላችሁ፣ ወይም ደግሞ በዲፎልት ፎንታችሁ መጻፍ ትችላላችሁ ማለት ነው። እንደዚህ አይነት የሚጠቅሙ ቱቶሪያል ቪዲዮዎችን ማግኘት ከፈለጋችሁ stay tuned. ቻናሌን ሰብስክራይብ አድርጉ፣ ለሌሎች ሼር አድርጉ። Thank you.